ጤናስጥልኝ ውድ ዳንኒንግ ቲቪ ቻናል ቤተሰቦች ከዜናዎቻችን ጋር አብራችሁን ቆዩ በኢትዮጵያ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ለአንድ አመት ከ6 ወር ያክል የደህንነት ትምህርታቸውን በሚገባ ሲከታተሉ ቆይተው ለአምስተኛ ጊዜ የጥምቀት ስነ ስርዓት ተካሄደ ህዳር 19 2013 ዓ.ም ምረት ለተ ቀዳሚ የቤተክርስቲያኒቱ አባላራይ የሆነው የእግዚአብሔር ሰው ነቢይ ደረሰ ላቀው ከአገልግሎት ጋር በመሆን በቢሾፍቱ ከተማ ከ50 በላይ የሆኑ አዲስ ነፍሳትን አጠመቀ የጥምቀቱን ፕሮግራም ይህን ይመስል ነበር ውድ የአኖይንቲንግ ቲቪ ቻናል ተመልካቾች ዛሬ እንደምታዩን እንግዲህ በርካታ ወንድና ሴት እግዚአብሔር ልጆች ዛሬ በጥምቀት እግዚአብሔር አምላክ ፊት ስርዓት ለመፈጸም እዚህ መጥተናል እግዚአብሔር ቃል ሲናገር አህዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም ያጠመቃቸው ደቀ መዛሙርቴ አድርጓቸው ተብሎ እንደተጻፈ ዛሬ በጥምቀት እግዚአብሔር አምላክ ስሙ የተባረከ ይሁን ጽድቅን ለመፈጸም በዚህ አለን በርካታ ወንድና ሴት የእግዚአብሔር ልጆች ከኋላ እንደምታያቸው በጣም ተዘጋጅቷል ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀበለው ከዛ ደግሞ በጥምቀት ከክርስቶስ ጋር ለመቀበር በትንሳኤ ደግሞ ከክርስቶስ ጋር ለመነሳት በዚህ አሉ እግዚአብሔር አምላክ ስሙ የተባረከ ይሁን ዛሬ በዚህ አጋጣሚ ይሄን ፕሮግራም ለምታዩ ሰዎች ቀጥታ መልእክት ማስተላለፍ ፈልጋለሁ ይሄን መልእክት ምንድነው ጌታ ኢየሱስ ክርስቶስን ያልተቀበላችሁ ኢየሱስ ክርስቶስን እንድትቀበሉ አደራ ይያልኩኝ በጌታ በኢየሱስ ክርስቶስ ያመነ የዘላለም ህይወት አለው ይላል ባመናችሁ ጊዜ ደግሞ ልክ እንደዚህ በእግዚአብሔር ፊት ጽድቅን የምትፈጽሙበት የጥምቀት ስርዓት አለ እግዚአብሔር አምላክ በሮሜ ምዕራፍ 6 ቁጥር 4 ላይ ሲናገር እኛ ከእንግዲህ በኋላ ባሮጌ ህይወት መመላለስ እንዳንችል በአዲስ ህይወት እንድንመላለስ ትንሳኤውን በሚመስል ትንሳኤ ለመነሳትና ሞቱን በሚመስል ሞት ከክርስቶስ ጋር ለመቀበር ዛሬ ይሄንን ስርዓት እንፈጽማለን በእለቱም ተጠማቂዎች ያላቸውን አስተያየትና ደስታ እንዲህ ሲሉ ገለጹ። ስሜ በረከት ይባላል። የመጣሁትም ከዚህ ለጊዜው እዚህ ደብረ ዘይት ነው ነው። ያው የመጣሁበት አላማ ለመጠመቅ ነው። እና ጥምቀትን ደግሞ ከጌታ ኢየሱስ ክርስቶስ ጋር ሞትን በሚመስል ሞት ትንሳኤን በሚመስል ትንሳኤ ለመነሳት የመጣሁት እንዲሁም ደግሞ ዛሬ የተወለድኩበት ቀኔ ነው። ምክንያቱም ገና የተወለደ ልጅ ገና ታሪክ እንደሌለው በክርስቶስ መወለድም እንዲሁ ነው ስለዚህ ዛሬንም እንደ አዲስ ተወልቻለሁ እና በጣም ደስ ያለኝ ስሜ ጸጋዬ ሰለሞን ይባላል የመጣሁት ካርሲ ሁርታ ነው ስንጠመቅ ለኃጢአት እንሞታለን ለጽድቅ እንነሳለን ማለት ነው እና ሞቱን በሞቱ ሞተን ትንሳኤውን በትንሳኤው እንነሳለን ማለት ነው ጥምቀቱ እኔም ይሄንን ስጓጓ የነበርኩት ነበር እግዚአብሔር ደግሞ ላመሰግነው ወዳለው ለዚህን ቀን አብቅቶኝ ይሄን ፕሮግራም በማየቴ እግዚአብሔርን አመሰግነዋለሁ ስሜ አዲስ አለም ለማ አባላለሁኝ ያው ከዚሁ ከደብረ ዘይት ነው የመጣሁትኝ እና በዛሬው ዕለት የተሰማኝ ነገር በጣም ትልቅ ደስታ ነው በጣም እድለኛ ነኝ የምለው በጌታ መሆኔ ማለት ነው ሁላችሁም ኑ በጌታ አላለሁኝ እና ህይወቴን ጌታ በብዙ ነገር ቀይሮኛል ከአለም ህይወት ከስንት መከራ አውጥቶኝ ዛሬ ልጁ ሊያረገኝ ከሞቱ ጋር ሞቻለሁ ከትንሳኤው ጋር ተነስቻለሁኝ ብዬ የጥምቀት ስርዓቱን ልፈጽም መጥቻለሁኝና መዳን በጌታ ብቻ እንዳለ ሁላችሁም እንድታምኑ አስተላልፋለሁ ያላመናችሁ ብዙዎች እህት ወንድሞች ያላችሁና እኔን አይታችሁ ኑ በጌታ ብዬ ጋብዛችኋለሁ እሺ ስሜ ብርሃን ወየሳ ባላለሁ የመጣሁት ያው ከድቀብ ከተማ ነው ዛሬ ዋና መሰረታዊ ነገር እዚህ የመጣሁበት እኔ ስለዳንኩኝ ነው ደህንነት ተምሬ ዛሬ የጥምቀት ቀን ነው ዛሬ ከምንም በላይ የመጀመሪያ በህይወታዬ ውስጥ ሀብዬ ወይም ደግሞ አንድ ብር የጀመርኩባት ቀን ነች ያልተፈቱ ወገኖቻችን አይናችሁ ያልተገለጠላችሁ እንደኔ አይናችሁ እንዲከፈትላችሁ በማንኛውም የዘወትር ጸሎት ይሆናልና እኔ ድኛለሁ ኑና እንደኔ በረከቱን ጸጋውን እግዚአብሔርን ጸጋና በረከቱን እንዲያገኙ በምድር ላይ ያሉ ህዝቦችን እማጸናለሁ ስሜ አሰለፍ ከፍ ያለው ይባላል የመጣሁት ከአርሲ ሁርታ ነው ዛሬ አዲስ ልጅ ሆኛለሁ በጣም ነው ደስ ያለኝ ጌታ ስሙ ይባረክ እና እኔ ማስተላልፈው መልእክት በክርስቶስ ተጠምቀው አዲስ ልጅ እንዲሆኑ ነው ማስተላልፈው
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።